ሐዋሳ ከተማና በሰሜናዊ ሲዳማ ዞን በተደረገ የመስክ መልከታ አርሶ አደሩ በዶሮ እንቁላል ወተትና የንም አነብ ስራዎች ላይ በመስራት ላይ ይገኛሉ አርሶ አደሩ ባገኘው የባለሙያ ድጋፍም ምርታቸውን በማሳደግ ተጠቃሚ መሆን ችለናል ያሉት የጋሉ አዲስ ቀበሌ አርሶ አደር አቶ ሽፈራው ገርማሞና ና ወይዘሮ ማርታ ቀሪሶ ይገልጻሉ የዶሮ እርባታ ዘንድሮ ነው ጀመርኩት የከፍት እርባታ አምስት አመቴ ነው እና በአምስት አመት መጀመሪያ ያ እርባታውን ላሞችን ለመግዛት ፈልግ ሀቅሜ በላይ ስለሆነ ትንሽ ጥጃ የሚጠባ ጥጃ በስምንት ሺህ ብር ገዝቼ ነው ይህንን አይል ያደረስኩት ለሰውም ለጎርቤቴም ለህዝብም ተጠቃሚ ነኝ ለራሴ ብቻ አይደለም የቆንኩት ስለዚህ ማነውም ደግሞ ለከፍቶቼ የማስፈልግ ማነው አለኝ እና ለማነውም ደግሞ በጋም ክራን ተማይልም ዋው ጥቼ በሞተር ነው ዋም ስለዚህ አሁን በቀን የሚያገኘው 36 ሊትር ያገኛለሁ ማታ 34 አገኛለሁ እነዚህን ወተቶች ሀዋሳ ሁለት ሆቴል ነው የሚያስረክበው ወተት የምሰጡት አራት አለ በአራቱም ጠዋት ሀያ ምናምን ለትር ያው ያለቀ ወተት ነው አሁን ከወለዱ ለአንዱ አምስት ለአንዱ አራት ለአንዱ ስድስት ወር ሆኗል ከዛ ደግሞ ማታም እንደዚህ ሀያ ምናምን ጠዋት ሀያ ምናምን ወስደን ላወሳጅ እየሰጠን ብዙ ተጠቃሚ ሆነናል በመስክ ጉብኝቱ የተሻሉ ስራዎች መሰራታቸውን የገለጹት የኢፌድሪ የህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ዶክተር ታደለ ሉራቃ የስራ አጡን ችግር የሚፈቱ ስራዎች መሰራታቸውንም አክለዋል በአብዘኞቹ ቤቶች ስፔሻ በነዚህ በውተት መንደር በእንቁላል መንደር ባየንባቸው አካባቢዎች አምስት ሰው ቋሚ ሰራተኛ አላቸው ስድስት ሰው ቋሚ ሰራተኛ አላቸው በቡድን ድግሪና በላይ የተማሩ ሰዎች ደግሞ ተደራጅተ አትክልትና ፍራፍሬ ላይ ዶሮ ላይ እና እንደዚሁም እንስሳት ላይ እየሰሩ ያሉበት ሁኔታ አለ ያ ማለት ምግብ ዋስትናን ከማረጋገጡ ጎን ለጎን ለዜጎች የስራ እድል የመፍጠርም ጉዳይ በአጽኖት ጀምሯል ወይም ቀጥሏል የምለውን ነገር ያሳያል ማለት አርሶ አደሩ ያመረቷቸው ምርቶች ለማህበረሰቡ በቀላሉ ማቅረብ እንዲችሉ የገበያ ትስስር መፈጠር እንደሚገባ የሲዳማ ክልል ምክር ቤት ግብርናና ገጠር ልማት ዘርፍ ተወካይ አቶ ዱካላ ላጲሶ ይገልጻሉ አንዳንዱ በየቤቱ ያመረቱን ዶሮ ሁለትም ሶስትም አስርም ይሁን ይዞ ገበያ መፈለግ የለበትም ይህንን የክላስትሩን ዶሮዎች የሚሰበስብ አንድ ሴክተር ያስፈልጋቸዋል ከራሳቸው ተደራጅቶ ሊሆኑ ይችላሉ ኦር ሌላ ወጣቶችን አደራጅቶ ከነሱ ሰብሶ ወደ ሰንተር የሚያመጣ እሱ እንደሚያስፈልግ ነው ምክንያቱም ዝም ብሎ እሷን እየፈለጉ መሄድ የለባቸው ጊዜያቸው መባከል የለባቸው ስለዚህ እየተጣሉ ዶሮስ ተሰብሶ በትኩስነቱ ወደሚፈለገው ቦታ እንዲያድርስ ያ ነገር መኖሩን እርግጠ ያለውም ግን ክልል እሱ እንዲያስቡበት ነው በተጀመረው የሌማት ስራ መልካም ነገሮች መታየታቸውና ያሉ ችግሮችን መፍትሄ በማበጀት ቀሪ ስራዎች መሰራት እንደሚገባ የገለጹት የሲዳማ ክልል የእንስሳት ሀብት ልማት ቢሮ ሀላፊ አቶ ተክሌ ይገልጻሉ ከዞን ከወረዳና ከቀበል አመራሮች ጋር በመቀናጀት የህዝብ መድረኮችን በማዘጋጀት የስልጠና መድረኮችን በማዘጋጀት እየፈታን የምንሄድባቸው ብዙ ችግሮች አሉ እነኛን ችግሮች በየጊዜው እየፈታን አብዛኛውን አሁን ፈጠናል ከአመለካከት ጋር የተያዙ ችግሮች በሙሉ ተፈቷል ማለት ይቻላል አሁን ከዚህ ቀጥሎ የሚኖርን ስራ የገበያ ትስስር የመፍጠር ስራ ነው ከገበያ ትስስር ጋር የሚኖሩን ችግሮች ለመፍታት ለሚቀጥለው ግዘም ትልቅ አሳይመንት ነው